ስንበልና ትንሽ ዘና የሚያደርጉ ሰዎችን ጋብዘን ዘና ብንልስ? ዛሬ በዓል ነው። ትክክል ነው። እንግዲህ ሁለት ሰዎች አሉ ብለናል ቅድም፣ ወንዶች ጉዳይ ላይ በመሪ ተዋናይነት ሲሳተፉ የነበሩት። ሁለቱንም ወደ መድረክ እንጋብዛለን። በቅድሚያ ለመላው የክርስትና እምነት ተከታዮች መልካም የገና በዓል እንዲሆንላችሁ በወንዶች ጉዳይ አባላት ስም እመኛለሁ። ክብካብ እንኳን አደረሳችሁ ሳንላችሁ በፊት ነው የቀደመው። አዎ፣ አይ ያው ጠጁም ምግቡም የገና አንዱ ማድመቂያ ነው ብዬ ነው አይደለ እንዴ? በየቤታችን ጠጅ የሙያ ማሳያችን አይደለ? የሴቶቻችን ምግቡም ዶሮውም ስጋውም ሁሉም ቀርቧል። ያው ቴዲም አፉን እያጣጣመ ነው እስኪደርስ ድረስ ብለን ነው። እንግዲህ እንኳን አደረሳችሁ። በቅድሚያ ግን እንኳን አብሮ አደረሰን። እኔም እንደዚሁ ለሞላ ክርስቲያን እንኳን አደረሳችሁ ላለሁ። ምግብና ፊልም፣ ጠጅና ፊልም ግንኙነታቸውን እስቲ ብትነግረን፣ አንተ ከምግብ አንጻር ብታየው። ምግቡ ያው እንደ ፕሮዳክሽኑ ነው እንግዲህ። ምን ያው ዛሬ ያለው ካራክተር ነው እንግዲህ ሆዳሙን የሰራው ነው እንጂ እኔ ከሰው የተለየ ምግብ አበላል ስታይል የለኝም። እንደውም አሁን ከትናንትና ወዲያ ቁርስ የበላው ነኝ ዛሬ ለምሳሌ። ወደ ጓደኛዬ ሲሄድ ያዝልኝና እኔ ያው እኔም እንደሱ ከሱ የተለየ ነገር የለኝም። ጠጅ እንኳን ቢያምረኝ አልጠጣም። ያው ሰው እንደዛ ስለሚናገር ይፈርጭ አልጠጣም። ሲጀምር ጠጅ ማለት ግን ያምርሃል። ሶስት ወር እያለሁ እዛ ወንዶች ጉዳይ ላይ ሁለቱም ላይ ያው ጠጅ ሆነ ነው የምትሰራው። እና የእውነት ጠጅ ነው የምትጠጣው? አይደለም፣ ማንጎ ጁስ፣ ምሪንዳ። አረረረረ ጣፋጯን በደንብ ወስደሃል ማለት ነው። ወስጄ ነው። እስኪ ወንዶች ጉዳይ ማለት ከሌሎች የኮሜዲ ዘውግ ድራማዎች በጣም የሚለይበት ነገር አለ ብዬ አስባለሁኝ። አንደኛ ሁላችሁም መሪ ተዋናይ ናችሁ። ክፍል አንድም ክፍል ሁለት ክፍል ሶስትም እንደሚኖረው ተስፋ አድርጎ ብላችሁናል። እና ስራው ላይ የነበረው ፍቅር፣ መተሳሰብ ትንሽ ነገር እስቲ ንገሩን ስለሱ። ፊልሙ ላይ ለየት የሚለውም ነገር ሁላችንም ባለን ግሩፓችን እንዳለ ስለምንቀራረብና ስለምንዋደድ የሚያው ሰው ሁሉ ሪል ነገር ነው የሚያው። ያን ነገር ወዶት ነው ሰው። እና ለየትም የሚያደርገው ፊልም ውስጥ ጓደኝነት ነው። ጓደኝነት ደግሞ እውነተኛ ጓደኝነት ነው ያለን መካከላችን። እና ያን ጓደኝነት ሰው ስለሚወደው ይበልጥ ፊልሙን ለጥሩ እይታ እንዲበቀርቦታል። ቴዲ አድማሱ ነው የጻፈው እንትኑን ድርሰቱን። እናንተ ምን ያህል አግዛችሁታል? ስክሪፕቱን በማዳበር ከዳይሬክቲንጉም ከሌሎቹም ነገሮች ላይ ምን ያህል አግዛችሁታል? እስቲ ቴዲ። ያው ይሄ ስራ እንትን ነው ያው ቲምወርክ ነው እና ሁሉም ካልተነጋገረበት አንድ ሰው ብቻውን የሚሰራው ስራ አይደለም። ስለዚህ ሁሉም የሁላችንም እንትን ነበረበት፣ አስተዋጽኦ ነበረበት ስራው ላይ። በእርግጥ ነው አድማሱ ነው የጻፈው፣ ግን ስፔሻሊ ደግሞ ኮሜዲ ሲሆን እስኬለተን ይኖረዋል ማትሰሩ ያለሽ እንትኑ እንጂ እዛው እየተቀረጸ የሚፈጠር ነገር አለ። ስለዚህ የሁሉም አስተዋጽኦ ነበረበት ብዬ ጠቅልል። በኮሜዲ ስትሰሩ ብዙዎቻችሁ ተመልካችን በጣም የሚያዝናኑ ቃለ ተውኔቶችን ትናገሩ ነበር፣ በጣም የሚያዝናኑ እንቅስቃሴዎችም አሉ ብዙዎቻችሁ። እና ስትመራረጡ መጀመሪያ የኮሜዲ የሚለውን የቀልድ ሀሳብ ይዛችሁ ነው የተመራርጣችሁት ወይስ ፊልም ለመስራት እንደ ጓደኛ ተያይዛችሁ ነው የጀመራችሁት? ምንድን ነው አድማሱ አለ አጠገባችን እና ከእሱ ጋር ጓደኝነታችን ሄኖክ አየለ ዳይሬክተሩ አለ። ብዙ ጊዜ አብረን ነበር የምናሳልፈው። ወደ ስራ ስንገባ እናውቀዋለን ታሪኩን መርጠን ነው የምንሰራው። ማለት ካራክተሩ የሚቀርበንን የምንወደውን አይነት ካራክተር። ከዛ አጋጣሚ ውጭ ሌላው በጓደኝነት ያለን ነገር ስለምንታወቅ አንዳንድ ነገር ስንሰራ ስበ ስለምንታያይ አንተ የኛው ቤት ብትሰራ ይሳካላል፣ መርጦ እኔ ብሰራ ይሳካልኛ ብለን የሰራ ነው። ፊልሙ ላይ አንድ ቻይናዊ አለ። እንዴት ልታስቡት ቻላችሁ? ወይም ደግሞ የኮሜዲ ስሜት ሊኖረው ይችላል ብላችሁ እንዴት ልታስቡት ቻላችሁ? ቴዲ አሁን ተሰው ቆንጆ። ያው እዛ ላይ የኔ ካራክተር እንዲህ ጠንከር ጠንከር ያሉ ጊዜ ቃላቶችን ይጠቀማል ብዙ ጊዜ። ያው
ስለዚህ ይሄንን ሐሳብ እንደከተም ይሆነው እኔ ነበር ያመጣሁት የሆነ የውጭ ዜጋ እንዲገባ እና ቻይናውን አገኘ ነው እንደ እና ያው ተጻፈ ነገር ነው ያው ተሰራ እና ቆንጆ ነበር ብዙ ሰው ወደታለ ሱም ፓርት ስፔሻሊ እኔ ቻይናውን ስናገር አዎ ቻይናውን ራሱ ይከብዳቸው ነበር ያ ቋንቋ ነው ግን አሪፍ ነበር እንዳጋጣሚ ቆንጆ ነበር ክፍል 2 ሲጠናቀቅ መጨረሻው ላይ ክፍል 3 ይቀጥላል የሚል ነገር ተስፋ ሰጣችሁናል ትንሽ ቆየ ይመስለኛል የወንዶሽ ጉዳይ ቀረጻው ተጀምሮ ቀረጻው አልጀመረም አሁን በሐሳብ ደረጃ ነው ያለው ከዚህ በኋላ እንግዲህ ያው መሰራቱ አይቀርም ያው እንደ ፕሪዝን ብሬክ ዘም በለድ ማለት ቴዲ ማይካ ያዙ ዘሪሁን የዘፋኝ አይመስልም ትንሽ ብታዘፍነው ምን ይመስላል? እዚህ እንዲው እንደያዘ ከመስፈኑ በፊት ግን ቀደም ሲናገር ቻይንኛ እንኳን እናንተ ቻይናውም ራሱ ይከብደዋል ብለዋል። ግን ስናበር ቅኔ ነበር ማለት ነው ተቀይተበታ? ይቀኘው ይቀኘው እዚው ራሱ ማለት ቻይንኛው ቅኔ መድገም ይከብዳል እንዳትል መቼ? አይ ሰው ማስቀየም ነው ልጅ በዚህ አሁን ዋንቺን ጋር ማለት ያን ጋር አንቺ ዋንቺን ጋር ያው እንኳን አደረሳችሁ ለማለት ነው። በዚህ ማርገው ብትባልስ እንኳን አደረሳችሁ። አንዴ አይዶል ሲወዳደር ሁሉ አይተዋል አይደል ቴዲ? እና በቃ ድምጼ ማንንም ተወዳዳሪ የለውም እናምን የክብር ዶክትሬት ሰሞኑን ይሰጠኛል እናምን ይያለ ሲያወራ ሰምቻለሁ። እየፈረመ ነው ወደ ቤቱም የሚሄደው ይባላል በዚህ በድምጻዊነቱ። አይ እኔ እንኳን ድምጽ አለኝ ብዬ ሳይሆን ራሴን ለማስደሰት ዝም ብዬ ማንጎራጎር ወዳለሁ። ከቲጂ ባይበልጥም ዝም ብዬ አንድ እልቀቅ እንጂ በፍቅር ያመነ በምን ይደሰታል ይደሰታል መልሴ እንኳን ባይኖሩ የከረሙ ሰው ያውቃል ያውቃል የሚያስለቅስ ፍቅር ሰውና ደንዝዞ አደንዝዞ የከረሙ ሰው ፍቅር መጠየቅ ነው ይዞ ነው ይዞ። በጣም አይ አሪፍ ነው አሪፍ ነው አይደል እንዴ? አይ ተወጥቶለታል አጨራረሱን ጥሩ ነው እንዴ? ጠጅና ሙዚቃ አይገናኙም ለየቅልናቸው ለየቅልናቸውና አይገናኙ። እሺ የወንዶሽ ጉዳይ መሪ ተዋናይ የማይረሱ ተዋናያን ናቸው እነዚህ ሁለት ወጣት አርቲስቶች ናቸው። በጣም በብዙ ስራ እንጠብቃቸዋለን። ከመስጋናው ጋር አጅበን በመቀመጫቸው ላይ ጠጅም ምግብም አለ። እጅ ጋር ገና መሰግናለን መልካም ባል ይሁንላችሁ። በዚህ አጋጣሚ እኛም አክብራችሁ ስለተጋባችሁ በጣም እናመሰግናለን። ለሚወደን ህዝብም እዚህ ለመረሳችን የህዝብ አስተዋጽኦ ትልቅ ስለሆነ ህዝቡን ሳናመሰግን ብንወርድ ለኛም ጥሩ አይደለም። ስለዚህ ያለን አክብሮት በዚህ አጋጣሚ ወንዶሽ ጉዳይ ስም በአዲስ ስራ እንገናኛለን እናመሰግናለን። ቴንክ ዩ በጣም እጅ ጋር ገና እናመሰግናለን። እኔም አብዛኛው ምስጋናውን እሱ አድርሷል። ለሞላ ክርስቲያን እንኳን አደረሳችሁላለሁ አመሰግናለሁ። Thank you.